ሰላም ጓደኞቼ እንዴት ናችሁ? ሁሉ አማን ነው? እርግጠኛ ነኝ ሁላችሁም ሰላም እንደሆናችሁ ተስፋ ማድረጋለሁ። ይህ ፎርቲኖ አካዳሚክስ ነው። ኤርሚያስ አበበ ነኝ ከጂጂጋ ዩኒቨርሲቲ። በዛሬው ዕለት ይዤላችሁ የቀረብኩት ቱቶሪያል የማቴማቲክስ ማትሪክስ ኮንሴፕት ፓርት 1 የቀጠለ ፓርት 2 ቱቶሪያል ይሆናል ማለት ነው። and this tutorial is from the module prepared by Ministry of Science and Higher Education of Ethiopia, and this course is supposed to be given for freshman undergraduate degree students of universities, and I hope that today's title is also an interesting one and important, of course. So የተምሳተሉ እንድትከታተሉ ይጠይቃለሁ። stay with me። የዛሬውን ቱቶሪያል ከመጀመራችን በፊት አንድ ጥሪ ላቅርብላችሁ። ያ ምንድነው? ፎርቲኖ አካዳሚክስ ዩቲዩብ ቻናል ነው እና ይህ ቻናል እንዲያድግ የሚሆነው ደግሞ number of subscribers የጨመረን በሄድን ቁጥር መሆኑ ይታወቃልና የሚጠቅማችሁ መስሏችሁ ከታያችሁ ይህ ቻናል ሰብስክራይብ የሚለውን ምልክት ክሊክ በማድረግ የፎርቲኖ አካዳሚክስ አባል ሆናችሁ እንድትመዘገቡ በትህትና ጠይቃለሁ። So in order to introduce you with today's tutorial content, ዛሬ የምናየው የማትሪክስ ፓርት 2 ቀጣዩን ነውና ፓርት 1 ላይ ያየናቸውን የማትሪክስ ኮንሴፕቶች ዛሬ ታይፖችን በመዘርዘር የምናይበት ክፍል ይሆናል ማለት ነው። So today we will be looking at the types of matrices that we have in mathematics. detail የምናይበት ነው የሚሆነው። So የተመንዳቴሉ stay with me። types of matrices ምን አይነት matrices አሉን? ምን አይነት ማትሪክሶች አሉን በማቴማቲክስ የሚለውን እናያለን። and the first one is going to be a square matrix ማለት ምን ማለት ነው? square ሲባል እንዲሁ የምትገምቱት ምንድነው? square is a kind of rectangle in which both sides are equal or all sides are equal አይደል? ሁሉም ሳይዶች እኩል የሆኑበት ሬክታንግል we call it square። ስለዚህ ምን ማለት ነው? ተመሳሳይ ኮለመን ነምበር እና ተመሳሳይ ሮ ነምበር ያለው ማትሪክስ ማለት ይመስላል አይደል? So let us read it. A matrix A is said to be square ለመባል if it has the same number of rows and columns, which means m እና n are equal, n row and n columns. Because m and n are equal, we call it a square matrix of size n ከተባለ n by n የሆነ ማትሪክስ ነው ማለት ነው ብለን እናስቀምጣለን። ቅድም ኤግዛምፕሉ ላይ ነው ኤክሰርሳይሱ ላይ እንዳስቀመጥነው 3 by 3 4 by 4 ከተባለ those are a kind of matrix which are square ማለት ነው። okay, so as an example ይሄው እዚህ ጋር ይሄ 2 by 2 ሮ 2 ኮለመን አይደንቲቲ ማትሪክስ እንባል ደግሞ አይደንቲቲ ማትሪክስ is a kind of a square matrix። ስለዚህ አይደንቲቲ ማትሪክስ መጀመሪያ ምን መሆን አለበት? n by n መሆን አለበት። እኩል ሮ እና እኩል ኮለመን ኖሮት ደግሞ ከዛ ደግሞ ለየት ያለ ደግሞ ምን ካራክተሪስቲክስ አለው? is called an identity matrix if aij በዚህ ፎርሙላ ሲሰጠን i እና j እኩል የሆኑበት ወይንም ይሄ ዲያጎናሉ በሙሉ አንድ የሆነ otherwise ደግሞ በሙሉ ሌሎቹ ደግሞ ዜሮ የሆኑበት kind of a square matrix we call it identity matrix። ሲምቦሉ ደግሞ i n ማለት ነው። So in order to see the example, here we have identity matrix of size እቺን 3 ብላችሁ አስተካክሏል። So size 3 የሆነ size 3 ማለት 3 በ3 የሆነ አይደንቲቲ ማትሪክስ ስሩ ብትባሉ ክራይቴሪያችን ምንድነው? ይሄው መጀመሪያ ምንድነው የምናስቀምጠው? a1 a2 aiጆችን 3 ወደዚህ እንመጣና እንሰራለን because we are asked to find a size of 3 ስለተባለን ይሄን እናስቀምጣለን እንደ ኤክሰርሳይሱ አካሄድ ማለት ነው። ከዛ ይሄን ካስቀመጥን በኋላ based on this rule if I is equal to j በሙሉ አንድ አድርጉ ከተባለ I is equal to j የሆነው እዚህ ጋር 1 is equal to 1 2 is equal to 2 3 is equal to 3 ሆነው እነዚህ መስመር ላይ ስለሆነ እነዚህን ቀዮቹን በሙሉ አንድ
አንድ ብላችሁ አስቀምጡ ይላል። አዘርዋይስ ደግሞ እንደዚህ ያልሆኑትን በሙሉ ዜሮ አድርጉ ስለተባለ እነዚህንና እነዚህን በሙሉ will make them 0 0 0 0 0 0 አድርገን እናስቀምጣለን። so by definition it is መጀመሪያ ስኩዌር ማትሪክስ ነው አይደል? ይሄ ስኩዌር ማትሪክስ ነው because it has n by n ነው 3 by 3 ስለሆነ ስኩዌር ማትሪክስ ነው። ከዛም አልፎ ደግሞ ዲያጎናሉ በሙሉ አንድ እና ሌላው ቁጥር በሙሉ ዜሮ ስለሆነ we call it identity matrix ብለን እንጠራዋለን ማለት ነው። so for an identity matrix ፎርሙላችን ይሄ ነው። x ij equals 1 if I equal to j if it is 0 otherwise other than these conditions ማለት ነው። okay coming to the other type of matrix we get diagonal matrix እናገኛለን። similarly diagonal matrixም is a kind of square matrix ነው እና n by n ነው ማለት ነው። diagonal matrix ሲምቦሉ ደግሞ d ነው። is said to be diagonal if dij is equal to 0 whenever I is not equal to j remember I እና j እኩል ያልሆኑበት በሙሉ ዜሮ እናደርጋለን and that is ዲያጎናል ማትሪክስ ይባላል። ዲያጎናል ማትሪክስ ባጭሩ ኦፍ ዘ ሜን ዲያጎናል በማትሪክስ ውስጥ በዲያጎናል መስመሩ ውጪ ያሉ ኦፍ የምትለው የምታመለክተው እሷ ናት። they are all zeros ማለት ነው። ኦኬ ሲከሲ ይሄ ዲያጎናላችን ነው፣ ይሄም ዲያጎናላችን ነው፣ ይሄም ዲያጎናላችን። ከዚህ ዲያጎናል ውጪ ያሉ በሙሉ ዜሮ የሆኑበት ምክንያቱም አይ እና ጄ እኩል አይደሉም። በብላክ የተጻፉት ላይ በሙሉ አይ እና ጄ are not equal so we write 0 የጻፍነው በሙሉ then we say that it is a kind of diagonal matrix ይባላል። ይሄ ማትሪክስ እንደምታዩት መጀመሪያ ስኩዌር ነው አይደል? ከስኩዌርም አለፈና መሃሉ በሙሉ አንድ ኦኬ እና ሌላው በሙሉ 0 ሲሆን አይደንቲቲ ማትሪክስ ብለናል አይደል? ቅድም አይደንቲቲ ማትሪክስም is a kind of diagonal matrix ነው። diagonal matrix ደግሞ ያው is a kind of square matrix ነው። ስለዚህ one example of diagonal matrix is identity matrix ብለን እንወስዳለን። ግን ከአይደንቲቲ ማትሪክስ ደግሞ ለየት የሚያደርገው ዲያጎናሉ ላይ ሁሌም አንድ ብቻ ሳይሆን any kind of number is possible but the criteria is other than this diagonal ከዚህ ዲያጎናል ውጪ ያሉ ነምበሮች በሙሉ ዜሮ ሲሆኑ we call it a diagonal matrix እንለዋለን ማለት ነው። so እዚህ ጋም ዲያጎናላችን ይሄ ነው። so of the diagonal ከዚህ ዲያጎናል ውጪ ያሉት በሙሉ ደግሞ ምንድናቸው? ዜሮ ናቸው ማለት ነው። so we call it a diagonal matrix እንለዋለን ማለት ነው። ሌላው ደግሞ it is scalar matrix የሚለውን እናገኛለን። scalar matrix የዚህ የዲያጎናል ማትሪክስ አንድ ኤግዛምፕል ሲሆን in which all the diagonal entries are equal ማለት ነው። ማለት 1 1 1 ሲሆን ስካለር ማትሪክስ ይባላል። ስካለር ማትሪክስም ነው ይሄ። እንደገና ዲያጎናል ማትሪክስም ነው። እንደገና ደግሞ it is an identity matrix and also it is a square matrix ማለት ነው። ስለዚህ መጀመሪያ ስኩዌር ማትሪክስ የሆነ ቀጥሎ ዲያጎናል ማትሪክስ የሆነ ከዛ identical matrix ሲሆን is a kind of scalar matrix. A scalar matrix is different from ከዲያጎናል ማትሪክስ ኮንሴፕት ትንሽ ጠበብ የሚለው እንደገና ከአይደንቲቲ ማትሪክስ ከምንለው ከአይደንቲቲ ማትሪክስ ለየት የሚለው ስካለር ማትሪክስ ማለት ከዲያጎናሉ ውጪ ያሉ ቁጥሮች በሙሉ ዜሮ ምክንያቱም it is an example of diagonal matrix ስለሆነ መጀመሪያ የዲያጎናል ማትሪክስን ክራይቴሪያ ያሟላል። ያ ማለት ከዲያጎናሉ ውጪ ያሉ በሙሉ ዜሮ መሆን አለባቸው። ግን ምን ክራይቴሪያ አድ ያደርጋል? it adds a criteria that says that on the main diagonal ያሉ ቁጥሮች በሙሉ the same መሆን አለባቸው። አሁን እዚህ ጋር 2 3 4 አይቻልም ነው 1 1 1 2 2 2 9 9 9 is a scalar matrix እና በሙሉ ከሱ ውጪ ያሉ ከዲያጎናል ውጪ በሙሉ ዜሮ መሆን እንዳለባቸውም አትርሱ። The other type of matrix is a triangular matrix ይባላል። A triangular matrix
ስኩዌር ማትሪክስ ነው ግን ከስኩዌር ማትሪክስ ውስጥ ደግሞ የተለየ የራሱ ባህሪ ያለው ሶ ስኩዌር ማትሪክስ ማለት ያው n by n የሆነ aij ኢንትሪዎች ያሉት ማትሪክስ ነው ግን ትራያንጉላር ማትሪክስ ስንል ሁለት አይነት ነው ሌትስ ሴይ ሎወር ትራያንጉላር ነው ካልን if and only if aij equal to 0 whenever I less than j በሚሆንበት ቦታ ሁሉ aijዎቹ 0 ከሆኑ ሌላው we don't care ሌላው ቁጥር የፈለገውን ይሁን but when I is less than j በሆነበት ቦታ ሁሉ 0 ከሆነ it is a triangular but also a lower triangular ብለን እንጠቅሰዋለን ማለት ነው and a square matrix is said to be an upper triangular ለመባል ደግሞ the criteria is it if and only if aij 0 ሲሆኑ መቼ I greater than j በሚሆንበት ቦታ በሙሉ ማለት ነው ኦኬ ስለሌላው ቁጥር አያገባንም ግን እነዚህ I የበለጠችበት ቦታ 0 ከሆኑ aijዎች we call it a triangular matrix ብለን እንጠራዋለን ማለት ነው any diagonal matrix is both upper and lower triangular የሚለውን መያዝ ያስፈልጋል ምክንያቱም ዲያጎናል ማትሪክስ ላይ aij less a is less than j የሆነበት በሙሉ 0 እንደሆነ እናውቃለን a greater than j የሆነበት በሙሉ 0 እንደሆነ እናውቃለን ስለዚህ ሁለቱንም ክራይቴሪያ የሚያሟላ ስኩዌር ማትሪክስ ስለሆነ ዲያጎናል ማትሪክስ we call it both upper and lower triangular ነው እንላለን እስቲ አሁን lower እና upper triangular ማትሪክስን በኤግዛምፕል እናያቸው lower triangular ማለት I less than j የሆነበት ማለት ነው ይሄን ለማየት ለምሳሌ እዚህ ጋር I የሚባሉት 1 1 1 2 1 3 2 1 3 1 በሙሉ እቺን ክራይቴሪያ የሚያሟላው I less than j የሚለውን የሚያሟላው በቀይ የተጻፉት ናቸው አንድ ከ2 ያንሳል አንድ ከ3 ያንሳል 2 ከ3 ያንሳል የሚለውን ክራይቴሪያ ያሟላል ግን እዚህ ጋር ብንመጣ 3 ከ3 አያንስም 3 ከ2 አያንስም ስለዚህ እነዚህ በጥቁር የተጻፉት ይሄን ክራይቴሪያ አያሟሉም ስለዚህ እነዚህ በቀይ የተጻፉትን ምን አድርጉ ነው የሚለው you have to make them 0 አድርጓቸው ስለዚህ 0 0 0 እናደርጋለን ሌላው ቁጥር የፈለገውን አይነት መሆን ይችላል so whenever we are asked to discuss triangular matrix እንባል እቺን ክራይቴሪያ እና እቺን ክራይቴሪያ ብቻ ነው ማናየው ስለሌላው ነምበር አያገባንም ማለት ነው 0 መሆን ይችላሉ አንድም ይሆን ይችላሉ any kind of number ሊሆኑ ይችላሉ but ዋናው ይሄኛው ግን በዚህ ክራይቴሪያ መሰረት ያሉት 0 መሆናቸው እናያለን ይሄው 3 0 ትራያንግል ይፈጥራሉ ራሳቸው so this is a lower triangular matrix ይባላል when we look at the upper triangle ስናይ ደግሞ triangular ስናይ our criteria I must be greater than j የሚል እናያለን I ይበልጣል ከj የሚሆንበት ደግሞ አሁን እነዚህ ናቸው ማለት ነው ይሄው a እዚህ ጋር 2 greater than 1 ይሆናል 3 greater than 2 ትክክል 3 greater than 1 እዚህ ጋር ግን ስንመጣ 1 is not greater than 2 1 is not greater than 3 2 is not greater than 3 3 is not greater than 3 2 is not greater than 2 and 1 is not greater than 1 so ይሄንን ክራይቴሪያ የሚያሟላው እዚህ በቀይ ያደረኩላችሁ ነውና እነዚህ በቀይ የተቀመጡትን በሙሉ ምን መሆን አለባቸው ማለት ነው 0 0 0 0 0 0 0 0 0 ከመጣ we call it a triangular matrix which is upper triangular ነው ብለን እንወስዳለን ማለት ነው so ባጭሩ triangular matrix ማለት ወይ በዚህኛው ጋር የተደረደሩ ቁጥሮች because of this rule I less than j ሲሆን የሆኑ ነምበሮች በሙሉ 0 ከመጡ lower triangular I greater than j ሆኖ ደግሞ እነሱ 0 ከሆኑ we call them upper triangular ግን ስለሌላው ነምበር አያገባንም ነው ኦኬ ሌላው ይፈልገው ነው እዚህ ጋር ለምሳሌ 0 0 0 1 3 4 ራንደም ነው መሆን ይችላል any kind of number ማለት ነው so these are the two types of triangular matrix okay continuing let us see other kind of matrix which is transpose of a given matrix ማለት ነው አንድን ማትሪክስ ትራንስፖዝ ማድረግ ማለት ምን ማለት ነው ስንባል let a is a matrix of aij m by n የሆነ ማትሪክስ ነው ብለን እንውሰድ as usual ከዛ then by the transpose of a የa transpose ማለት we mean the n by m matrix ነው ስለዚህ ልዩነታቸው ምንድነው ይሄ m by n ሲሆን
ይሄ ደግሞ n by m ነው which means we are exchanging rows by the columns ማለት ኮለመኖችን እና ሮዎችን ቦታ ማቀያየር ማለት ነው ያ ማለት ማትሪክስን ትራንስፖዝ ማድረግ ነው exchanging the rows and the columns of a given matrix means we are doing transposing activity of a given matrix ማለት ነው ኦኬ ስለዚህ ምልክቱ at ነው ኦኬ a the power of t is transpose of matrix a ነው ከዛ a ij's entry ij የነበረው ወደ ji ይቀየራል ለምሳሌ a12 የነበረው a21 ይሆናል ማለት ነው a31 የነበረው a13 ይሆናል ቦታ መቀያየር ማለት ነው so more precisely if a is a I j m by n then a transpose is a I j የነበረው j by I ይሆናል and m by n የነበረው n by m ይሆናል so ያንን ደግሞ ፊዚካሊ ኤክስፕሌን ለማድረግ ሲምፕሊ ምን ማለት ነው ወደዚህ ነበር ሮ የምንቆጥረው አይደለ ስለዚህ a11 a12 a13 የነበረውን በዚህ ወደ ታች ጻፏቸው ኮለመኑ ደግሞ a11 a21 a31 የነበረውን እነዚህን ወደ ጎን ጻፏቸው ማለት ነው so ሆሪዞንታሊ ሲጻፍ የነበረውን ቨርቲካሊ ተጽፋላችሁ ኦኬ ቨርቲካሊ ሲጻፍ የነበረው ነው ሆሪዞንታሊ መጻፍ ነው ሌላ ምንም አዲስ ነገር የለውም የሚከብድም ነገር የለውም ኦኬ writing the horizontal ones as a vertical and writing the vertical ones as a horizontal ማለት ነው እናደርገው ምንም ይሄ ሮ ነምበር 1 የነበረውን ወደ ታች ጻፉና ኮለመን 1 አድርጉት ነው ሮ ነምበር 2 የነበረውን ወደ ታች ጻፉትና ኮለመን 2 አድርጉት a21 a22 ሚለውን ቨርቲካሊ ጻፉት ነው ሶ እንደዛ ስናደርግ እንዴት ነው የምናደርገው ይሄው ይሄንን a11 a12 a13 ወደ ታች ጻፏቸው ይሄው a11 a12 a13 a11 a12 a13 ወደ ታች ጻፍናቸው a21 a22 a23 የነበረውንም ወደ ታች ጻፉ a21 a22 a23 ብለን ጻፈን a31 a32 a33 የነበረው ወደ ጎን የተጻፈ የነበረውን ቨርቲካሊ ጻፉት ሲባል መጀመሪያችን ትጽፋላችሁ ይሄው ቀጥሎ ሁለተኛ ላይ ረሞችን ትጽፋላችሁ ይሄው ሶስተኛ ላይ 33 ትጽፋላችሁ so finally የሰራችሁትን ስታዩ what you have done is using this diagonal line በመያዝ ገለበጥ ነው ምንም አዲስ ነገር አላደረግንም so we have exchanged this to this ይሄንን በዚህ ቦታ አቀያየረን ማለት ነው so እንደዚህ አድርገን የምናገኘው አዲስ ማትሪክስ we call it a transpose of a given matrix ብለን እንወስዳለን ማለት ነው now let us see some examples of how to transpose a given matrix so the first question is you are given a 3 by 3 matrix የሆነ a ተሰጥቶናል questionአችን ምንድነው find 18 የተባልነው a transpose እንፈልጉ ስንባል እንደምታዩት እዚህ the green colors are row number 1 ስለዚህ እነዚህ green ones ትራንስፖዙ ላይ ኮለመን ነምበር 1 ይሆናሉ ማለት ነው the blue one እዚህ ጋር ስንመጣ 2 4 0 ሮ ነምበር 2 ነበሩ በኋላ ላይ ኮለመን ነምበር 2 ሆነው ይመጣሉ ማለት ነው ሶ ዞሮ መልሳችንን ስናስቀምጥ 3 0 0 የነበረው ሆሪዞንታሊ we will put it vertically 3 0 0 ብለን ማስቀመጥ ነው ሮ ነምበር 1 የነበረው ኮለመን ነምበር 1 ሮ ነምበር 2 የነበረው ኮለመን ነምበር 2 ሮ ነምበር 3 የነበረው ኮለመን ነምበር 3 ይሆናል ማለት ነው ኮለመን ነምበር 1 የነበረው ሮ ነምበር 1 ኮለመን ነምበር 2 የነበረው ሮ ነምበር 2 and ኮለመን ነምበር 3 የነበረው it becomes column row number 3 ማለት ነው so we have exchanged the places of rows and columns okay ከለርን በከለር ያስቀመጥኩላችሁ በደንብ አንደርስታንድ እንድታደርጉት በሚል ነው now if you are given such kind of matrix ተሰጥቶን ደግሞ ይሄንን ትራንስፖዝ አድርጉት ብንባል አሁንም ምንድነው የምናደርገው ይሄ ሮ ነምበር 1 የነበረውን ኮለመን 1 ላይ እንጽፈዋለን ሮ ነምበር 2 የነበረውን ኮለመን 2 ላይ መጻፍ ነው በጣም ሲምፕል ነው so ሮ ነምበር 1 የነበረውን ኮለመን 1 ላይ ስንጽፈው -1 ወደ ታች ሮ ነምበር 2 የነበረውን we have to make it column number 2 then it becomes like this so 240 እና ይሄ መጀመሪያ 2 by 3 ነበር አይደል ይሄኛው ደግሞ 2 by 3 exchanging the places of m እና n exchange ስናደርገው
2/3 የነበረው ምን መሆን አለበት 3/2 መሆን አለበት አይደል ሶ ሂር 1 2 3/2 የሆነ ማትሪክስ አግኝተናል ማለት ነው ሶ ስቲል ከለሮቹን በደንብ አድርጋችሁ እያያችሁ አንደርስታንድ ማድረግ ትችላላችሁ ኦኬ continuing to the other type of matrix ስናይ ደግሞ symmetric የሆነ ማትሪክስ ማለት ምን ማለት ነው የሚለው ላይ እንደርሳለን ማለት ነው symmetric matrix is a kind of square matrix ነው እና ምን ማለት ነው symmetric matrix ማለት if የሱ ማትሪክስ ትራንስፖዝ ስናደርገው ራሱን የሚሰጠን ከሆነ it is symmetric matrix ይባላል a given square matrixን አንድ square matrixን ትራንስፖዝ ስናደርገው መልሶ ራሱን ማትሪክሱን የሚሰጠን ከሆነ that matrix is called symmetric matrix ይባላል so ለዚህ for this kind of matrix let us see an example okay now let's say this is a given matrix ይሄ ማትሪክስ ተሰጥቶናል so ክራይቴሪያችን ምንድነው መጀመሪያ square matrix መሆን አለበት ይላል ይሄ square matrix ነው አይደለም 1 2 3 by 1 2 3 by 3 ስለሆነ it is square matrix ነው ከዛ symmetric matrix ለምባል ምንድነው ክራይቴሪያ ይሄንን ማትሪክስ መጀመሪያ ትራንስፖዝ እናደርገዋለን ከዛ ትራንስፖዝ ካደረግነው በኋላ እስቲ ኮምፔር ስናደርገው ከኤ ጋር ተመሳሳይ ከሆነ we call it symmetric matrix ይባላል so let's check it out ስለዚህ ትራንስፖዝ ሲደረግ እነዚህ ኮለመን 1 ይመጣሉ እነዚህ ኮለመን 2 ላይ እንደረድራለን እነዚህን ኮለመን 3 ላይ እንደረድራለን ማለት ነው okay so green ones becomes column 1 the blue ones column 2 the brown ones becomes column 3 so ትራንስፖዝ አደረግናቸው ማለት ነው ከዛ እስቲ ኮምፔር እናደርገው ቅድም ምን ነበር ሮ ነምበር 1 2 1 3 ነበር አይደል ትራንስፖዝ ያደረግነው ላይ ሮ ነምበር 1 2 1 3 ነው oh what about row number 2 row number 2 1 5 minus 3 1 5 minus 3 okay what about row number 3 3 minus 3 and 7 3 minus 3 and 7 oh they are the same compare the columns 2 1 3 2 1 3 1 5 3 I mean 1 5 minus 3 1 5 minus 3 3 minus 3 7 3 minus 3 7 so A and its transpose matrices are equal ስለዚህ ምን ብለን ኮንክሉድ እናደርጋለን this A ይሄ is a square matrix which is symmetric ነው ብለን እንወስናለን ማለት ነው so this is the comparison for detail ለማየት ደግሞ እንደዚህ አስምረን ማየት ነው ይሄው ይሄ ከዚህ ጋር ሴም ነው ይሄ ከዚህ ጋር ሴም ነው and also it is the same with this one so we call this a symmetric matrix ይባላል ማለት ነው okay this is the end of today's tutorial የዛሬው ቱቶሪያል በዚህ ላይ አብቅተናል ይህ ቱቶሪያል ከተመቻችሁ እና ለሌሎች ጓደኞቻችሁ በጣም ጠቃሚ ነው ብላችሁ ካሰባችሁ እንደተለመደው ባገኛችሁት ሚንስ ሁሉ ሼር እንድታደርጓቸው አደራላለሁ ከዛ በተረፈ ቻናላችን እንዲያድግ ፍላጎቱ ካላችሁ አዳዲስ የሚሰሩ ቪዲዮዎችም እንዲደርሷችሁ ከፈለጋችሁ ደግሞ ሰብስክራይብ የሚለውን ምልክት ክሊክ በማድረግ የፎርቲኖ አካዳሚክስ አባል ሆናችሁ እንድትመዘገቡ ስል በትህትና ጠይቃለሁ በሌላ ቱቶሪያል እስክንገናኝ ድረስ stay safe bye bye